ለሁለት ቀናት በአዲስ አበባ በተካሄደው 39ጠነኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ ተሳታፊዎች መካከል የጋምቢያ የውጭ ጉዳይ ሚኒስትር ዶክተር ማመዱ ታንጋራ በአዲስ አበባ እንጠጦ ፓርክ ጉብኝት አድርገዋል በዚሁ ጉብኝታቸው ላይ በኢትዮጵያ ወቅታዊ ጉዳይ ዙሪያ ከይዚያ ጋር በነበራቸው ቆይታ ኢትዮጵያ ችግሮቿን በራሱ አቅም ከመፍታት የሚያግዳት መሰናክል የለም ብለዋል ኢትዮጵያ ከኤርትራ ጋር የነበረውን የቆየ ችግር የፈታችበትን መንገድ በማሳያነት ጠቅሰው የራሷን ችግር የማትፈታበት ምንም አይነት ምክንያት የለም ብለዋል ኢትዮጵያ ያለባትን ችግር መፍታት የሚያስችላት ደንቅ ዝብ እንዳላት መተማመን እችላለሁ ወንድማማቾች ሲጋጩ በድ የሚገፉ ሰዎች መጥተው ለማስታረቅ ይሞክራሉ ከኤርትራ ጋር ያላችሁን ጉዳዮች የፈታችሁበት ሁኔታ አይተናል ምንም አይነት ሊታለፉ የማይችሉ መሰናክሎች አይታዩኝም ኢትዮጵያ ድንቅ አገርና ድንቅ ህዝብ ያላት ናት የአፍሪካ ሀገራት ያሉባቸውን ችግሮች በራሳቸው የመፍታት አቅማቸውን ሊያዳብሩ ይገባል ያሉት የውጭ ጉዳይ ሚኒስትሩ ሌሎች በእኛ ጉዳይ ከኛ በልጠው ስለ ራሳችን ሊነግሩን አይችሉም ብለዋል በአፍሪካ ጉዳይ ከአፍሪካውያን በላይ መፍትሄ የሚያመጣ አካል ሊኖር አይችልም የሚል እምነት እንዳላቸው መሆናቸውም ተናግረዋል አፍሪካን ለመለወጥ ቆርጦ የተነሱ መሪዎች አሏት አፍሪካ በትክክለኛ መንገድ እየተጓዘች ነው ሲሉም ገልጸዋል በአፍሪካ ጉዳዮች ላይ ሌሎች የምናደርገውን ጥረት መደግፋቸው መልካም ነው ይሁን እንጂ ከእኛ በበለጠ እኛ ጉዳይ እነሱ ሊነግሩን አይችሉም ስለዚህ አፍሪካውያን በራሳቸው ጉዳይ ላይ የመሪነት ሚና በመውሰድ ያላቸውን ጉዳይ በራሳቸው መፍታት አለባቸው ከማንም በላይ ያሉንን ጉዳዮች እኛ እናውቃለን ግጭቶችን የምንፈታበት መንገድ እናሰራራለን ባህላዊ የግጭት አፈታት ዘዴዎች አሉን የውጭ አካላት አንዳንድ በአፍሪካ ያሉትን ነባራዊ ሁኔታዎች አይረዱም ያለምንም የውጭ ጣልቃ ግብነት ለአፍሪካ ችግሮች የአፍሪካ መፍትሄ መስጠት ይገባል በሚለው ጉዳይ ላይ አዝኖት መስጠት ጠቃሚ ነው ብዬ አስባለሁ አፍሪካ እንድትለወጥና እንድታድግ ቁርጠኛ የሆኑ ጠንካራና አቅም ያላቸው መሪዎች አሉ ብዬ አምናለሁ ዶክተር ማመዱታን ጋራ ኢትዮጵያና ጋምቢያ ያላቸው ግንኙነት በጣም ጥሩ የሚባል በመሆኑ ትብብራቸውን ማጠናከር የሚያስችላቸውን ስምምነቶች ከዚህ ቀደም መፈራረማቸውን አስታውሰዋል የሁለቱ ሀገራት ግንኙነት ከፍ ለ ደረጃ እንደሚደርስ ያላቸውን እምነት በመግለጽ ስምምነቶችን ወደ ተግባር ለመቀየር የሚያስችሉ ስራዎች እየተከናወኑ መሆኑን በጣም ጥሩ ነው በተለያዩ ጉዳዮች ላይ መስራት የሚያስችሉና ተፈጻሚ መሆን ያለባቸው ስምምነቶችን ተፈራርመናል ባለሙያዎቻችን የተፈራረምናቸውን ስምምነቶች ወደ ተግባር መቀየር ሀላፊነት አለባቸው ብዬ አስባለሁ ይህን ለማድረግ ውይይት አድርገናል የሁለቱ ሀገራት የጋራ ኮሚሽን ለማቋቋም እቅድ ነበረን ነገር ግን የኮቪድ-19 ወረርሽን የዓለም እንቅስቃሴን ረብሿል ነገሮች ወደ መደበኛ ሁኔታ እየተመለሱ ነው ኢትዮጵያና ጋምቢያ ያላቸውን ግንኙነት ከፍ ወዳለ ደረጃ እናደርሰዋለን ቀጣዩ የሁለቱ ሀገራት ግንኙነት ብሩህ ነው ብዬ አስባለሁ ግንኙነታችን ለማጠናከር የሚያስችሉ እድሎችን መጠቀም አለብን በጉብኝታቸው ኢትዮጵያ በፈጣን ልማት ላይ መሆኗንና የመላ አፍሪካውያን ሁለተኛ ቤት አዲስ አበባም ትልቅ ለውጥ ላይ ትገኛለች ብለዋል ዶክተር ማመዱ ወደ ኢትዮጵያ መምጣት ከጀመርኩ ረጅም ጊዜ ሆኖኛል ያለውን ፈጣን ልማት መመልከት ስያለም ኢትዮጵያ ላስመዘገበችው አስደናቂ ሽግግርና መልካም ለውጥ የዚህ ሀገር ሁሉ መሪዎች ሊመሰገኑ ይገባል የወደፊት ጊዜ ለኢትዮጵያ ብሩ ነው ድንቅ ህዝብና ድንቅ ታሪክ ያላት ሀገር ናት ኢትዮጵያ የአፍሪካ መዲና ሆና እንደምትቀጥል እርግጠኞች ነን ሁላችንም የምንመኘውና የምንጸልየው ኢትዮጵያ የበለጸገችና የተረጋጋች ሀገር እንድትሆን ነው ወደ አዲስ አበባ መምጣታችንን እንቀጥላል ይባላልን አዲስ አበባ የሁሉም አፍሪካዊ ሁለተኛ ቤት ናት ኢትዮጵያና ጋምቢያ ዲፕሎማሲያዊ ግንኙነታቸውን የጀመሩት እንደ ኤሮያን አቆጣጠር በ1965 ሲሆን ጋምቢያ በኢትዮጵያ ኤምባሲያን ከፍታለች ኢትዮጵያ ደግሞ ሴኔጋል ባላት ኤምባሲ ከጋምቢያ ጋር ያላትን ዲፕሎማሲያዊ ግንኙነት አጠናክራ የቀጠለች ሲሆን ሁለቱ ሀገራት ንግድን ጨምሮ በተለያዩ መስኮች መስራት የሚያስችላቸውን ስምምነቶች ተፈራርመዋል